ውድ ተመልካቾቻችን ይህ በህይወት ቴሌቪዥን የቤተሰብ ፕሮግራም በየሳምንቱ የተዘጋጀ የሚቀርበው ጋብቻና ቤተሰብን ልጆች አስተዳደግን የተመለከተው ፕሮግራማችን ነው። መልካም ቆይታ እንደሚኖረን እየተማመንኩ ዛሬ እንግዳ አድርገን በዚህ ፕሮግራማችን ላይ የምናቀርበውና በጣም ሰፊ ነገሮችን የምንወያየው ወንድማችን ዶክተር ማስረሻ ገብረመድን ይባላል። ጥሪያችንን ተቀበለ በቤተሰብ አገልግሎት ላይ ያለውን ሰፊ ልምዶች ባለቤት መሲንም ወክለ ጭምር ስለመጣ እጅግ አርገን ማመስገን ፈልጋለሁ። እግዚአብሔር ይባርክ። አሜን። እኔም ስለጋበዛችሁኝ አመሰግናለሁ። እሺ ዶክተር ማስረሻ እኔ ከመለው ይልቅ በተለይ ራስህ ብዙ በሰፊው ራስን ታስተዋውቃለህ ለተመልካቾቻችን በተለይም ከዚህ ከጋብቻና ቤተሰብ አገልግሎት ጋር በጣም ረጅም ዘመን ከማገልገል ማንጻር ሰፊ ተዝቆ የማያልቅ ተሞክሮ እንዳለ አውቃለሁ። ያልተሸሸገ ነው ለሁሉም ደግሞ በዚህ ምድል ለመጠቀም ለኛ እግዚአብሔር እድል ስለሰጠን በጣም አርጌ አመሰግናለሁና እስቲ ስለ ራስህ ስለ ቤተሰብ ምክንያቱም የቤተሰብ ፕሮግራም ያወራን ያለ ነው ስለ ራስህ ስለ ቤተሰብ ስለ አገልግሎታችሁም ደግሞ በልብህ እንዳለ ስለ ቤተሰብ አገልግሎት በኢትዮጵያ ውስጥ የተወሰነ ነገርን ያለህን ተሞክሮችን ትንሽ ስለዛ ኢንትሮዲውስ ብታደርገ። እሺ መቅዲ አመሰግናለሁ። እንዳስተዋወቅሽኝ ስሜ ማስረሻ ገብረመድን ነው የሚባለው። ተወዳጅ ባለቤት አለችኝ መሰረት ከበደ ትባላለች። ግብዣው ለሷ አይቀርበ ቢሆንም ዛሬ በአንዳንድ ምክንያቶች መምጣት አልቻለችም። አብረን ብንሆን ደስ ይለኝ ነበር። ማካፈል የሚገባንን ነገር እና እግዚአብሔር የሰጠ ነገር ለአድማጮቻችን ለማካፈል በሁለታችን በኩል በጎ ፈቃድ ነበር፣ ግን ገዳቢ ሁኔታዎች ስለነበሩ ነው ያልመጣችው። ይቅርታውንም ተቀብለናል። እሺ። ስለዚህ በትዳር እንግዲህ ያለፈው ዳር 30 ዓመት ሆኖናል። በዚህ 30 ዓመት ውስጥ እግዚአብሔር 4-5 ልጆች ይቅርታ ሰጥቶናል። ሁለቱ ከቤት ወጣ ብለው በራሳቸው ይኖራሉ። ሶስቱ ከኛ ጋር ናቸው። ሶስት ወንድ ሁለት ሴት ናቸው ያሉን። ይህንን አገልግሎት የምናገለግለው ላለፉት 26 ዓመታት በግሬት ኮሚሽን ሚኒስትሪ ኢትዮጵያ ጥላ ስር ነው። ቀደም ብለውም ከግሬት ኮሚሽን በፊት በነበሩን የተወሰኑ 1-3-4 ዓመት በቤተ ክርስቲያን አት ዙሪያ እዚህ አገልግሎት እናገለግላለን። ከተጋባን ጊዜ ጀምሮ እግዚአብሔር እንግዲህ አንዳንድ ነገር በጠዋቱ በልባችን የሚያኖራቸው ነገሮች አሉ። በተለያየ ሰው በእኛ ልብ የተቀመጠው ነገር በእግዚአብሔር መንግስት ውስጥ ጋብቻና ቤተሰብን የማገልገል ዝንባሌ ፍላጎትም የጥሪም ስሜት በውስጣችን ነበር። ያንን ተከትለን ነው ለማገልገል በተለያየ መንገድ የሞከር ነው። ስለዚህ በአሁኑ ጊዜ የተሰለፍ ነው ሙሉ ለሙሉ በዚህ አገልግሎት ላይ ነው። እንደሚታወቀው በእግዚአብሔር ዘላለማዊ አጀንዳ ውስጥ ቤተሰብ በጣም ቁልፍ የሆነ ሚና አለው። ከእግዚአብሔር ቃል አንጻር ስንመለከትም እግዚአብሔር በመጀመሪያ በምድር ላይ ከኤደን ገነት ጀምሮ የመሰረተው ተቋም ጋብቻ ነው። ደግሞም ከጋብቻ ደግሞ የሚመጣው የሚከተለው ቤተሰብ ነው ማለት ነው። መሰረቱ ጋብቻ ነው። የጋብቻ መሰረቱ የሁለት ሰዎች የአንድ ወንድና ሴት ግንኙነት ሆኖ ቤተሰብ ደግሞ የዚህ የጋብቻ ውጤት ነው። ስለዚህ በጋብቻም በቤተሰብም ዙሪያ ከጠዋቱ ጀምሮ ሰይጣን የእግዚአብሔር መልክ እንዳይገለጥ በጨለማው ዓለም፣ ምክንያቱም ጋብቻና ቤተሰብ እግዚአብሔር ሲያቅደው ወይም ሲቀርጸው የእርሱ ባህሪ ወይም መልክ ለዓለም በማሳየት ማንነቱ ለመግለጥ ነው። ያ ደግሞ ከሰይጣን መንግስት ሀሳብ ጋር የሚጻረር በመሆኑ ከጠዋቱ ጀምሮ ውጊያና ግጭት የበዛበት ህይወት ነው። ስለዚህ ባለንበት አሁን በ21ኛው ክፍለ ዘመንም
سيطان ببرتو كميتاغلو يغزابيرن ملك لما بلاشت كميسرا بت عندو منجد جابتشانا بيتسب لاي بمانطاطر اندون يتواقال سلازي انيام ينن اونت بلباچن سنردا يمناغلغلاچو اغلغلوتوچ بزي ما مسرت علباچو مكنياتوم جابتشانا بيتسب لاي سنقوم ليلوچ كله اغلغلوتوچ يمناغلغلبتم بلاتفورم وي مسراتلو زاوست ليوچ حالو زاوست سيتوچ حالو زاوست اوندوچ حالو زاوست وانجيل الله زاوست دقه مزمورنات الله زاوست ليدرشيپ مالله سلازي بيتسبن ماكل يادرغا اغلغلوت ውጤቱ ዘርፈ ብዙ ነው አንድ ነገር ብቻ አይደለም ወይም ባልና ሚስት ደስ ብሏቸው እንዲኖር የማድረግ ብቻ ይመስላል ብዙ ሰው ግን ከሱ ያለፈ ነው እና መንግስታዊ ሆነ እግዚአብሔር ስራ ምን ሰራበት ማከል ነው ጋብቻና ቤተሰብ ስለዚህ ሰይጣንም ይሄንን ስለሚያውቅ ነው ብርቱ ጦርነት ከሚዋጋበት አንዱ የሰው ልጅ ايوه ترسو يهونو سلازي بسو زريا نو انغري لما اغلغل يمن موكرو انيا ينن بما اغلغل كلونم نغر انشفنا للميل امنت يلنم نغر كن اندزر زيابهر بزي وست كميسرو غار بمهون كبيتا كريستيان غار بمهون بزيم قناتم طريم كالاچو تقواموچم هنا غلسبوچ غار አንደኛ ወጣቶቻችን ጤናማ በሆነ የጋብቻ መሰረት ላይ ተመስርተው ለትዳር እንዲገቡ እናና ያ እግዚአብሔር ያቀደውን መልክ የሚያሳዩ እግዚአብሔር መንግስት የሚደግፉ አላፊነት የሚሰማቸው ትዳሮች እንዲሆኑ የሚመሰረቱት በደመነፍስ እንዳይገቡ በወደድኳት ወደድኩን በሚል ብቻ እንዳይገቡ ለመባረክ ብቻ አስቦ እንዳይገቡ ከመባረክም ያለፈ ትልቅ ሚሽናል ወይም ተልኮ ያለው ቦታ ስለሆነ ነው ለመርዳት ምን ሞሮ ክሮ በቅድመ ጋብቻ ከገቡ በኋላ ደግሞ ጋብቻ በአንድ ሌሊት የሚሰራ ሳይሆን የድመልክ የግንባታ ሂደት እንደመሆኑ መጠን ሳይዘነኩት ሳይረሱትም መጋባት ማለት ያለቀ ስራ አይደለም ግን የድመልክ አላፊነትና ተጠያቂነት ያለበት እግዚአብሔራዊ ተቋም ነው ተጠያቂነት ያለበት ነገር ነው እምናድግበት ሌላውም እንዲያድግ የምንረዳበት ነው ስለዚህ ጋብቻቸው ላይ እንዲሰሩ የማድረግ ተለያዩ እንቅስቃሴዎች አሉ በዛን እንቅስቃሴዎች ሰዎች ከሰርግ በኋላ ስራ ሁሉ እንዳለቀ እንዳይሰማቸው ስራ ሁሉ ቀጣይ እንደሆነ እንዲያስቡ ጥሩ ጋብቻ ደግሞ የሚሰራ እንጂ ጀስት የሚገኝ እንዳይደለም እንዲያውቁ ለመርዳት ነው ምን ሞክረው ያለው እንግዲህ በዚህ ውስጥ ያገቡትም ያላገቡትም የመምከርም ሴሚናርም የመስጠት በጋራም ደግሞ በተለያየ አገቡት የሚያጠኑትን ጥናትም አዘጋጅቶ የማቅረብና የመከታተል ነገር ነው ያለን ማለት ነው በጥቅሉ ያ አሁን ስታነሳ ያ የጥናት መጽሐፋችሁ ለጥንዶች ያለው ትንሽ ስለሱ ብንል ሌላኛው መጽሐፍ አው ስለምን መጣ ትንሽ እሱ ላይ ስላለው በተለይ ከዚህ ዛሬ በጣም አርግን ከምንወያይበት ከጥንቶች አንጻር እዛ ላይ ያሉት ሐሳቦች ምን ይካሉ አሁን እኛ ይሄ የትዳር ገንቢዎች ብለን ለጥናት የምናቀርባቸው መጽሐፍት ሆም ቢልደርስ ይባላሉ በአሜሪካ ባለው ዓለም አቀፍ የጋብቻና የቤተሰብ አገልግሎት በዚህ በካምፓስ ኩርሲዶ የመግሬት ኮሚሽን ስር ያለ አገልግሎት ነው ዓለም አቀፍ የሆነ ስራ ይሰራል እና ለረጅም ጊዜ ሴሚናርና ትምህርት በመስጠት የአሜሪካ የጋብቻና የቤተሰብ ህይወት ሲሻሻል ባለማየቱ በሪሰርች ተደግፎ በአመት ወይም አንድ ቀን ወይም ሁለት ቀን ባለተዳሮችን ሰብስቦ የሚደረግ ሴሚናር የመቀስቀስ ያህል እንጂ ለግንባታ ብዙ አስተዋጽኦ እንደሌለው በመረዳቱ በቀጣይነት ባሎችና ሚስቶች በየሳምንቱ ቁጭ ብለው የሚያጠኑት ትዳራቸው የሚያዩበት የሚገመግሙበት እንዲያስፈልግ የሚወቃቀሱበት ይቅርታ የሚቀባበሉበት እና በእግዚአብሔር ቃልና ጊዜ በማይሽራቸው የጋብቻና የቤተሰብ መርሆች ላይ ሆነው ትዳራቸው እንዲገነቡ የሚያደርግ
መጽሐፍ ቅዱስ ማዕከል ያደረገ የጥንዶች ጥናት ነው። ሆምቢልደርስ የሚባለው ሶ ከአስር በላይ አሉት በሲሪስ ውስጥ። ከዛ ውስጥ እኛ ወደ ስምንቱ ሰባቱን ያህል ተርጉመናቸው ሁለቱ በፊልድ ቴስት ላለፉት 10 አመታት እየተጠቀምንባቸው ነው ያሉት በቢሮችን ደረጃ። አሁን ደግሞ ወደ ማተሚያ ቤት ወስደን ሌሎቹ ለምሳሌ ግጭትን መፍታት፣ የትዳር ጓደኛን መገንባት፣ ትዳርን መገንባት፣ ባልና ሚስት እንደ አጋር እና እንደ መልክ የቃል ኪዳን ተጣማጅ ያላቸው የአጋርነት አገልግሎት፣ ስለዚህ በመሰረታዊ የጋብቻ ጉዳዮች ላይ ያተኮሩ ዘመናችንንም ደግሞ አድሬስ የሚያደርጉ በዘመኑ ለዘመኑ ወይ ለትውልዱ መልእክት ያላቸው መሰረታቸው ግን የእግዚአብሔር ቃል የሆነና የጊዜ ማሽራቸው የጋብቻ ወነቶች ማለት ፕሪንሲፕሎችን መርሆችን ያዘ እንትን ነው። ስለዚህ እሱ አሁን በተለያየ ቤተክርስቲያንና ቡድኖች ይጠናል። እኛም ኮች የምናደርጋቸው አሉ፣ ቀጥታ የምንመራቸውም አሉ። እሱ ለሴሚናር በምናገለግልባቸው ቦታዎች ሁሉ የምናስተዋውቀው በአመት የተወሰኑ ቀናት በሚደረግ የጋብቻና የቤተሰብ ኮንፈረንስ ላይ ብቻ ሳይሆን በቀጣይነት ቁጭ ብለው ትዳራቸውን ለመገንባት የምናበረታታበት ትልቁ ቱላችን ነው። እንደ ሙቭመንት መሳሪያ የምናየው እሱ ነው። አይቲንክ ከባድም ነው። እኛም እኔና ባለቤቴ ጆኒ በአገልግሎታችን እንግዲህ እንደዚህ ከሚሰጡ ሴሚናሮች ከእንዲህ ባለፈ ቁጭ ብለው ጥንዶች በየጊዜው ትዳራቸውን ቤታቸውን የሚያዩበት ነው። እንግዲህ ምን ማለት ነው? ሁል ጊዜ ፋሲካ አይደለም ትዳር ውስጥ፣ ሁል ጊዜ ደስታ አይደለም፣ ቻሌንጅ አለው እና ራስን መሞገት፣ እርስ በርስ አስፈላጊ የሆነ መወቃቀስ ማየት፣ ትዳርን መልሶ ለማየት እድል የሚሰጡ የጥናት መጽሐፎችን በእኛ ዘንድ አሉ። ልክ እናንተ ሆምቢልደርሱ እንዳሉ እና ኢምፓክታቸው ቀላል አይደለም ብዬ አስባለሁ። እና እንደው በተለይም እንደዚህ አይነት ነገር ባልተለመደበት ማለት አንዴ ጋብቻ ቅድመ ጋብቻ ትምህርት ተምሬያለሁ፣ ወደ ጋብቻ ገብቻለሁ፣ ከዛ በኋላ ያው አዚቲዝ ኑሮን በሩቲን መቀጠል ነው፣ ልጆች ማሳደግ ነው ብሎ በሚያምንና ሞሮፍ የቤተሰብ አገልግሎት ሁሉ ጊዜ እንሪች እየተደረገ የሚመጣ ነው ብሎ በማያስብ ማህበረሰብ መካከል ምን አይነት ተግዳሮት ይገጥማችኋል? በእርግጥ ወዶ ፈቅዶ የሚመጣ ነው፣ ግን መጀመሪያ ላይ ለመሳብ በጣም ቻሌንጅ አለው። ደግሞ ትዳር ምን ትምህርት ያስፈልገዋል? ምን እለት እለት ቁጭ ብዬ ልወቃቀስ? ቁጭ ካልን እኮ ሊመዘዝ ነው፣ ብዙ መዝገብ ሊሆን ነው። ግን ሁል ጊዜ እሱ አይደለም በእርግጥም የመጽሐፎች እንዲህ አይነት የስተዲ ቱሎቹ አላማ እና ቻሌንጁ እንዴት ነው? ጥንዶች አንዳንድ ጊዜ ቅድመ ጋብቻ ላይ ያለ ጉጉት ከገቡ በኋላ ላይ ትንሽ የመጥፋት ነገር አለ እና እንደው ወደ ቅድመ ጋብቻ ሀሳቦችም ከመሄዳችን በፊት ሆምቢልደርስ ስተገብሩ የሚያጋጥማችሁ ቻለ ምንድን ነው? በጣም አመሰግናለሁ። የእኛም ትልቁ የዚህ ሙቭመንት ወይም እኛ ብቻ በተጠራንበት ቦታ እንድናገለግል ሳይሆን ሰዎች ስልጠና ከወሰዱ በኋላ እነርሱም ሌላውን እንዲደርሱ፣ ክርስትና በመሰረቱ ከሃይማኖት ተቋምነት ይልቅ የሙቭመንት ህይወት ነው። ራሱ ክርስትና በኔቸሩ ከጌታችን ከኢየሱስ ክርስቶስ ጊዜ ጀምሮ አንዱ ሌላው እያወራረደ ነው የመጣ ወደ እኛ አይደለም። እንደዚሁም ዘመኑ ደግሞ አንድ ሰው በተለያየ ቦታ እየተጋበዘ የሚሮጥበት ሳይሆን እሱ እንደ ዘር ሆኖ ሌላው እያጋባ ሌላውም የሚሮጥበት መንገድ ስለሆነ ይሄ የሆምቢልደርስ ወይም ደግሞ የቤት ገንቢዎች ጥናት ያለው ለዚህ በጣም ትልቁ መሳሪያ ነው። የምንጸልየውም ብዙ ጊዜ የምንሰራውም ቅድሚያ የምንሰጠውም እሱ ነው። ሴሚናሮቻችን ወይም ኮንፈረንሶቻችን መግቢያ ብቻ ናቸው ብዬ መገመት እችላለሁ። በሱ እግዚአብሔር አይሰራም ማለት አለ ሊሰራ ይችላል፣ ግን በጣም ተስፋ የምናደርገው ቀጣይ በዛት መመጠመድ ነው። ቀላል አይደለም። እሱ እንዳልሽው መቼም ሰይጣንም በሚሰራበት ዓለም የያዝናቸው እግዚአብሔራዊ ነገሮች በቀላሉ ያለምንም ተቃውሞ የሚሽከረከሩ የአበባ ምንጣፍ አይደሉም። ቅድም እንደጠቀስሽው ትግል አላቸው። ግን ምንድን ነው እኛ የምናስበው ሰዎች ይጀምራሉ። ብዙ ጊዜ ግን እንዳየነው ጀምረው ለመጀመር ቀላል አይደለም። ምክንያቱም አሁን ሰው በጣም በብዙ ነገር ውጥርጥር ያለበት ዘመን ስለሆነ በሳምንት አንድ ሰዓት ተኩል ያህል ከአንድ ሰዓት እስከ አንድ ሰዓት ተኩል ቁጭ ለማለት ጊዜ ያጣን የሚሉበት ጊዜ አለ። ግን ከጀመሩ በኋላ ግን ብዙዎች አያቆሙትም።
ምክንያቱም በቤታቸው ለረጅም ጊዜ ያልደፈሯቸው የጋብቻ ጥያቄዎችና ለግጭት ምክንያት የሆኑ ነገሮች እዛ በሚነሱ የጥናቱ ጥያቄዎች ላይ ፊት ለፊት ስለሚጋፈጧቸው በራሳቸው ምጃ እንዲወስዱም ስለሚያበረታቷቸው ቻሌንጅንግ ናቸው። ስለዚህ ሌላ ሁሉ ይቅር ግን እሱ አይቀርም ይላሉ ከቀመሱ ብዙ ጊዜ። ከኛ ጋር እንኳ አንድ ጥናት ወደ 8 መጽሐፋት 7 መጽሐፋት መተናል 6 አመት ከኛ ጋር ይዘለቁ ጥንዶች አሉ። አሁን እግዚአብሔር ይመስገን እንደ ዘር ሆነው ኢትዮጵያ ቤተክርስቲያን ሴሚናር መስጠት ሆብሉል ድርስ መስጠት በቤተክርስቲያናቸው በሌላም ቤተክርስቲያን ቅድመ ጋብቻም በማስተማር የታወቁ ወገኖች ናቸው። የቃልዮት ቤተክርስቲያን አባሎች ናቸው። የዋላሸትና ሩት ይባላሉ። የግሬት ኮሚሽን አገልጋዮች የነበሩ ናቸው። በጣም ከምንጠቅሳቸው በዚህ ሆምቢል ደርስ ውስጥ በትዳራቸው እየሰሩ በሌላው ለመስራት እግዚአብሔር አሁን ፉል ታይማቸው በሚባል ደረጃ እየሰሩ ነው ያሉት። ስለዚህ ከነሱም ጋር የጀመሩ እንደዚህ ምንም ይቀር እንጂ ለሷይ ቀርም ብለው የሚመጡ ሌላው ነገር ሰውተው መቼም አንድ ነገር ሳንሰዋ ሌላ ነገር ምን ሰጠው ጊዜ ተርፎ የተቀመጠ ጊዜ የሚባል አይደለም። ቅድሚያና ምርጫን የማስተካከል ጉዳይ ብቻ ነው። ስለዚህ ነገሮቻቸው ይሰዋሉ። አንዳንድ ቦታ አንዱን መጽሐፍ በአማካኝ ወደ 6 ወደ 15 ሳምንት ድረስ 3 ወር እንኳን ሊፈጅ ይችላል። አንዳንድ ጊዜ በጣም ስለሚጣፍጣቸው ለመጨረስ እኛ ባናበረታታም በቃ አንድ ሰዓት የተባለ 2-3 ሰዓት ይጨምራሉ በሳምንት። እንደዛ ብለው ረጅም ጊዜ የሚወስዱ አሉ። መጽሐፉ ሲጨርሱ የምስጋና ጊዜ ብለው እንደ ሴሌብሬሽን አዘጋጅተው የጠሩን አንዳንድ ቦታ የጠሩን ነበሩ ሲመረሰክሩ በጣም የሚገርም ምስክርነት ነው። እኔ ድሮ እንደሷል እንደዚህ አይነት ባላል ነበርኩም እግዚአብሔር ደረሰልኝ ትላሪ አደጋ ላይ ነበር የሚለው አሉ። እንደዚህ አይነት ሚስት ነበርኩ እግዚአብሔር ደረሰልኝ፣ እንደዚህ አይነት ወላጅ ነበርኩ እግዚአብሔር ደረሰልኝ። ከማይረሳኝ አንዱ ምሳሌ አንድ ቦታ እንደዚሁ ወደ 4 ጥንዶች ናቸው ጥናታቸው ከጨረሱ በኋላ ማለት ከ3 ወር በኋላ እስቲ ምንድን ያገኛችሁት ለተካፍሉን የምትችሉት ምስክርነት ተብሎ ሲጠየቅ በተለይ አንዱ ከፍተኛ የጦር መኮንን ነው ያለው ነገር ሁሉ ጊዜ ወደ አምሮ ይመጣል። እኔ እንደምታውቁት ከፍተኛ የጦር መኮንን ነኝ። ወደ ቤቴ ስገባ ሙዜ እንኳን ይዤ ገብቼ አላውቅም። የሆነ ነገር አድርጌ ለቤቴ አላውቅም። ምክንያቱም ውጪ ብቻ ሳይሆን ቤቴም የጦር መኮንን እንደሆንኩ ነበር የሚሰማኝ። ለካ ቤቱ የጦር መኮንን ሳይሆን አባትና ባል ብቻ ነው የሚፈልገው። አሁን ግን ማላደርገው ነገር የለም ብሎ አስደነቀን። ይሄ ትራንስፎርሜሽን ማለት ይሄ ነው። ይሄ ሰው 180 ዲግሪ ነው የዞረው ማለት ነው። ስለዚህ እሱ ውጭ በነበረው የኮሎኔል ወይም የጄኔራል ስሜት ነበር ቤቱም ያለው ማለት አዎ። ቤተሰቡም እንግዲህ እንደ ኮሎኔል ወይም እንደ ጄኔራል ያዩት ነበር። እንግዲህ ቤትሽ 24/7 የጦር ካምፕ ሲሆን ማለት ነው። እግዚአብሔር በጊዜ ደርሶ መነቃ። አዎ አዎ። እንግዲህ ይሄ አንዱ ምሳሌ ነው። እና ይህንን የሚመስሉ በቃ አንዳንድ ጊዜ ደግሞ ምን አይነት የተሳሳተ ግምት አለ በተለይም ደግሞ አገልጋዮች ከሆነን ምክንያቱም ይሄ ጉዳት የምንለው ነገር በመመኑ ብቻ ሳይሆን በአገልጋዮችም በቤተክርስቲያን መሪዎችም አገልጋዮችም ቀላል ትግል አይደለም። ስለዚህ አንዳንዱ አገልግሎት ካለብኝ የቤተሰብ ነገር አይነሳም፣ የባልነት ጥያቄ አይነሳም። የአባትን በቃ አገልግሎት ነው አገልግሎት ነው ቅድሚያ ነው ቅድሚያ ነው። እና በትምህርቱ ውስጥ አንዱ ሰው ከትዳሩ የሚቀድም ነገር በህይወቱ አንድ ነገር ብቻ ነው፣ እሱም ከፈጣሪው ጋር ያለው ግንኙነት ነው። አገልግሎትን በለው ስራን በለው ከትዳር አይቀድምም። መንፈሳዊነት ወይም ሃይማኖታዊነት ይመስላል፣ ግን የእግዚአብሔር ቅድሚያና መንገድ ግን አይደለም። ምክንያቱም በእግዚአብሔር አጀንዳ ውስጥ ሰው ከፈጣሪው ጋር ካለው ግንኙነት በኤደን ገነት እንኳን የሁለቱ ግንኙነት ነው። እና ግን በዚህ ዘመን ሰው አገልጋዩም በአገልግሎት እያሳበበ ለትዳሩ ኤክስኪውዝ የመጠየቅ
እና በተለያየ መንገድ ማወሰድ እግዚአብሔር ቅድሚያ የሰጠው ነገር አለ መስጠት ቅንነት በሚመስል ወይ ማይማኖታዊ መንፈሳዊነት በሚመስል እንደሱ አይነት እውቀት የሌለው አናኗር አለ አገልግሎትም ከተባለ የሚጀምረው ቤት ነው ጤና ማገልግሎትም ቤተሰብ ይዞ ነው እናገለግለው እንጂ ኔምስቴ የተከፋች ልጆች ያጉረመረሙ ተለያየ ቦታ አገልግላለሁ በየብሮት ሰውን አስደንቅ ይሆናል ግን እግዚአብሔርን በዚህ መሸወድ አይቻልም እና ስለዚህ እንደዚህ አይነቱ መረዳት የተሳሳተ መረዳት የተጋደደ መረዳት ወይም የተጋደደ መንፈሳዊ አመለካከት ከደዳርን አንጻር ወይም የተጋደደ ቅድሚያ ለማስተካከል ይረዳል ቢያንስ ቢያንስ ለመማርም ለመለወጥም ፈቃደኞች እና ዝግጁነት ሁሉ ሰው ይለወጣል ማለት አይደለም አዎ ሁሉ ሰው ለእግዚአብሔር ነገር ይተባበራል ማለት አይደለም ግን ምክንያቱም በዚህ በጋብቻና በቤተሰብ አገልግሎት ያየነው ነገር ምንድን ነው ችግሩ በዋነኛነት ሁለት ነው የትዳር አንዱ ጤናማ መንፈሳዊነት ወይም መጽሐፍ ቅዱሳዊ መንፈሳዊነትን አለማዳበር ነው አሁን በኢትዮጵያ ቤተክርስቲያን ትልቁ ችግራችን የደቀ መዝሙርነት ብለን የምንጮህበት ጉዳይ ክርስቲያኑ በእግዚአብሔር ቃል ላይ ያረፈ እምነትና ልምምድ እያዳበረ ነው የሚለው ነገር አይደለም ወፍ ዘራሽ ነገር ይበዛል ብዙ መንፈሳዊ ቋንቋ ይናገራል ግን በመጽሐፍ ቅዱስ ላይ ያረፈ ተግባራዊ የሆነ መጽሐፍ ቅዱሳዊ ክርስትናችን ጥልቀቱ በጣም ሻለው ነው እሱ ነው መንፈሳዊነት ችግር ነው ትዳራችን ጋር ሄደው ሁለተኛው የውቀት ችግር ነው ስለዚህ በተለይ ይሄ መንፈሳዊነት ችግር ሰው ከእግዚአብሔር ጋር በሚያደርገው ግንኙነት የሚቀረፍ ነገር ነው እግዚአብሔር ብቻ የሚደርሰው ነገር ነው እሱ ሰው ለእግዚአብሔር ራሱን መሰጠ መጠን የውቀት ችግር ደግሞ ሰው ለውቀት ክፍት በሆነ መጠን ነው ስለዚህ ለማወቅም ሳቱት ነገር ለመረዳትም ደንግጠው ለመመለስና ትክክለኛ የቀናው እግዚአብሔር የመረጠው መንገድ ለመከተል ፈቃደኛ ለሆኑ ሰዎች ሴሚናሮቻችን በተለይም ደግሞ ሆም ቢልደርሶቻችን ምክሮቻችን ይመረዳል ግን ያ የለማ ልብ ማግኘት ግን ይጠይቃል ሁሉ ሰው ግን አይደለም እግዚአብሔር ይባርክ እንግዲህ በጣም ጥሩ አያልቁም ከዶክተር ማስረሻ ጋር ከካሜራው ጭም ቢያወሩ አያልቅም ተዝቆ ሰዓቶቻችን እንዳይገድቡን እንጂ በርግጥ ጥሩ ጊዜ ያለንና እንግዲህ ከሰፊው የጋብቻ አገልግሎት ልምዳችሁ በመነሳት የሆም ቢልደርስን እንደ አንድ ነገር አንስተናል እሱንም ኢምፓክቱንም በደንብ አይተናል እንደው እስቲ ደግሞ እዚች መጽሐፍ ላይና በተለይም ከቅድመ ጋብቻ ጋር ያለውን ነገር ትንሽ ለመዳሰስን ሞክር ምክንያቱም ምንድነው ላለፉት ረጅም ወራት በ ዚበ ህይወት ቴሌቪዥን የቤተሰብ ፕሮግራም ላይ እኔና ባለቤቴ ጆኒ ሰፋ ባለመልኩ ከቅድመ ጋብቻ ጋር የተያዙ ለገና ለታዳጊ ለወጣቶች በጮኝነትም የተንደረደሩ ላሉት ላላገቡ በአጠቃላይ ሰፋፊ ትምህርቶችን ስናስተላልፍ ነው የቆየነው ቅድመ ጓደኝነት ምንነትና ዝግጅቱን እንደገና ጓደኝነት ለመመስረት ምን ያስፈልጋል የሴቷ ኃላፊነት ምንድነው የወንዱ ኃላፊነት ምንድነው ተግባቦትን ጭምር በቅድመ ጋብቻ ውስጥ እንዲና የመሳሰሉትን መጽሐፍ ቅዱሳዊ መሰረት ያላቸው የራሳችንንም ተሞክሮች ያደረግን ሰፊ ነገር ሄደናል እንግዲህ ዛሬ እኔና አንተም ደግሞ በዚህ ፕሮግራም ላይ ስንገናኝ በተለይ ደግሞ ከቅድመ ጋብቻ አንጻር ይሄ መጽሐፍ በጣም ጥሩ ሐሳብ ሰጪ ነው በፊርማ የተረጋገጠ ያበረከትክልን ከመሲጋ ነውና አንተን ወደዚህ ፕሮግራም ለመጋበዝና ይሄንን ጊዜ አብረን ለማሳለፍ ስናስብ አንድም እኛ ከዚህ ቀደም በነበሩን ሳምንታት ያሳለፍናችሁ ላይ ደግሞ ከእናንተ ልምድ ትልቅ የሆነ በጣም ሰፊ የሆነ ያብቻ ነው የሚሰባ አገልግሎት ልምድ ሐሳቦቻችንን አዳብራችሁልን ሲዝናችንን ትንሽ በተወሰነ ደግሞ እዚህ ጋር የቅድመ ጋብቻችንን ገታ እናረግበትን ጊዜ ስለሆነ ሰፊ ነገር እናገኛለን ብዬ አስባለሁና በተለይ ይሄ መጽሐፍ የሚናገረው ሐሳቦች
በጣም የተተነተኑ ሐሳቦች ናቸው። እጅግ በጣም ጥሩ የቅድመ ጋብቻ ጥያቄዎችና መልሶቻቸው በማስረሻ ገብረ መድህንና በመስረት ከበደ ይላልና ይሄን መጽሐፍ በተለይ ልምዳችሁን ስናይ አንደኛ በምን ምክንያት ወይም ደግሞ ይሄንን መጽሐፍ ለማሳተም ያነሳሳችሁ ምክንያቶች መጽሐፉ ራሱ ይነግረናል። ግጽ 3ታችን ላይ ሪፈር ብናደርግ እንደገናም ደግሞ ይሄ መጽሐፍን ሳትሙ በምን አይነት ሁኔታ ውስጥ ሆናችሁ ነው የሚሉት ነገሮች መጽሐፉ ይነግረናል። ለምሳሌ እዚህ ግጽ 3 ላይ ያለውን ሐሳብ እንኳን እንደው እንደ መግቢያ አድርጌ ብነሳ በተለይ ምንድነው ስለ ቅድመ ጋብቻ አስፈላጊነት ወይም ደግሞ ዕቀት ብለን የጀመርነው ነው እንግዲህ አሁን እሱ ነው እጂ እየቀጠልኩ ያለሁትና ቅድመ ጋብቻ ዝም ብሎ የሚገባበት ፍቅር ስላለ ስሜድ ነርቶን አይደለም ራሽናል ሆነን አስበን እንደገና እንደ እግዚአብሔር ሐሳብ ነው። በተለይ ወጣቶች በጣም ቅድመ ጓደኝነት ጋብቻ ለሚገጥማቸው በጣም ኢሞሽናል ነገሩ ድራይቭ የሚያደርጋቸውን ሐሳብ ነውና እሱን እንዴት ታክል አድርገው ወደ ዘለቄታው ዳለው ግብ ወዳለው ሐሳብ ሊደርሱ እንደሚችሉ የጻፋችሁበት ነገር አለ። በተለይ ምን ይላል የግጽ 3 መጨረሻው ላይ ወጣቶች በፊታቸው የተጋረጠውን ይህን መሰል መሰናክል በአሸናፊነት ተወጥተው ቤተክርስቲያንና ምድራችንን የሚጓጉለትን ሁለንተናዊ ለውጥ ለማምጣት መሳሪያ ይሆኑ ዘንድ የቅድመ ጋብቻ ጥያቄዎችን በአግባቡ ተርቶ መመለስ አስፈላጊ ነው ይላል። ወጣቶች ብዙ ጥያቄዎች አሏቸው በጣም ብዙ ገና እናንተ በጻፋችሁበት ዘመን ጊዜ 2002 በግሬት ኮሚሽን ኢትዮጵያ የቤተሰብ ህይወት አገልግሎት ስር የታተመ መጽሐፍ ነው። ለአንባቢዎችም በገበያዎችም ላይ ይኖራል ብዬ አስባለሁ ትንሽ ጊዜው ስለቆየ ነው እንጂ ያለና እዛ ላይ ይሄን ስትሉ የነበረው የወጣቶች ጥያቄ ባይለወጥም ይጨምራል እንጂ አልቀነሰም። ስለዚህ ዛሬም ጥያቄዎቻቸውና መልሶቻቸው መመለስ አስፈላጊ ስለሆነ ነው እንግዲህ አንድም በዚህ መገናኘታችን እና ምን ይላል የዚህ መጽሐፍ መጸነስና መወለድም ይሄን አላማ መሰረት ያደረገ ነው። መጽሐፉ በወጣቶች አምሮ ውስጥ የሚጉላሉትን ጥያቄዎች ሙሉ በሙሉ እንደሚመልስ አንገምትም። ሆኖም ጋብቻን ወደ መሰለ ቅዱስ ተቋም ለመግባት ሲያስቡ በጎ አመለካከት እንዲኖራቸውና ኃላፊነትንም ለመሸከም መዘጋጀት እንዲችሉ ሊረዳቸው ይችላል የሚል ጽኑ እምነት አለን። እውነት ነው በጣም ኢምፕረስ ላደረገኝም ጭምር ነውና ሙሉ መልሳይ መመለስ አንችልም። ጥያቄያቸውን ግን መመለስ በጣም አስፈላጊ ነገር ነው። በጣም ብዙ ጥያቄ ያላቸው ዛሬም አዳዲስ የሚፈጠር ጥያቄዎች አሉ። ወጣቶች ልጆች እንዳሉ ታዳጊ ገና ወደ ጋብቻ ያልመጡ ልጆች እንዳሉ እኔም እንደገናም በአገልግሎታችንም ጭምር ስለምናቅ ጥያቄዎች አሉ። ጥያቄዎቻቸውን ግን ቁጭ ብሎ የሚሰማቸው የሚመልስላቸው ቀደም ስንል ነበርና ይሄ ታይምለስ የሆነ ትሩዝ የእግዚአብሔር ቃል ነው። ከዛ ሪፈር ያደረግን ብዙ ልንላቸው የሚገባን ነገር አለ። ይሄ መጽሐፍ እንግዲህ በዚህ አላማነት እንዳላችሁት እንላለን እና በተለይም ይሄን መጽሐፍ ለማሳተም ስትነሱ ብዙ በየሴሚናሮቹ በየመታደርጓቸው የጋብቻና ቤተሰብ ኮንፈረንሶች ላይ ብዙ ወጣቶች ጥያቄ ጠይቋቸዋልና እነዛ ጥያቄዎች በሁሉም ቦታና ሁኔታዎች ተመሳሳይ ኔቸር ጀምራላችሁና ኦልሞስት እነዛን ጥያቄዎች እና ሐሳቦች ኮምፓይል አርጋችሁ ነውና ትልቅ መልስ ነው። ምን ማለት ነው? ሰሜን ላይ ያለው ጥያቄ ደቡብ ላይ፣ ምስራቅ ላይ ያለው ምዕራብ ላይ ሆፕፉሊ ተመሳሳይ ነው። ስለዚህ ሁሉንም ሪች ለማድረግ መሮጥ ሳያስፈልግ በዚህ መጽሐፍ አማካኝነት ለመመለስ እንደሞከራችሁ ትልቅ አድርጌ ወስጄ ነውና ከኛም ከባለፉት ትምህርቶቻችን ጋር በጣም ያዛል። እንግዲህ ውድ ተመልካቾቻችን የቅድመ ጋብቻ ጥያቄዎችና መልሶቻቸው ላይ ያነሳናቸው ነገሮች ደግሞ በቀጣይ ሳምንት በጣም ሰፋ ባለ መልኩ እንዳስስ ይሆናል። እግዚአብሔር ይባርካችሁ።